ሰላም ሰላም የተወደዳችሁ ቅዱሳን የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ሰው ታሪኩ ኃይሉ ነኝ። ዛሬ እግዚአብሔር ረድቶ አንድ ቃል በውስጥ የሚመላለስ አለ። ይህን የእግዚአብሔር ቃል ላውጅላችሁ ይፈልጋለሁ። እግዚአብሔር መልካምን ነገር ያደርጋል። የእግዚአብሔር መለከት በዚህ ውስጥ አልፎ ለአንድ ሰው ጥያቄ መልስ ይሆናል ብዬ አምናለሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። የሚገርመን አንድ የእግዚአብሔር ቃል አለ። ትንቢተ ዮናስ ላይ ይገኛል። ምዕራፍ 2 ላይ በጣም የሚወደው ቃል ነው። እግዚአብሔር በዚህ ጊዜ ለዕለቱ መልእክት ለአንድ ሰው እንደሰጣለኝ አምነዋለሁ። እግዚአብሔር አምላካችን ስም የተመሰገነ ይሁን። ቃሉም እንደዚህ ይላል ቁጥር 1 ላይ እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳ ሆድ ውስጥ ነበረ። ዮናስም በአሳ ሆድ ውስጥ ሆኖ ወደ እግዚአብሔር ጸለየ፣ እንዲህም አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩኝ፣ እርሱም ሰማኝ። በሲኦል ውስጥም ሆኜ ጮኽኩኝ፣ ቃሌንም አዳመጠልኝ ይላል። ጌታ ስሙ ይባረክ። በዚህ ክፍል ላይ ሆኜ አንድ ቃል ላውጅላችሁ የሚፈልገው እንደምን ነው። ዛሬ በሕይወቴ ውስጥ የመጣም እግዚአብሔር አምላክ ከገባይበት የምትወጣበትን መንገድ ያሰናድልሻል። በዚህ ክፍል ላይ ስናይ ከኩብላዩ ዮናስ እንመለከታለን። ኩብላዩ ዮናስ በብዙ ፈተና መካከል፣ በብዙ ቻሌንጅ መካከል፣ በብዙ ችግር መካከል የተባለለትን ትቶ ወልተባለለት ጉዞ ጀምሮ ባልጠበቀበት መንገድ፣ በማይገምትበት መንገድ እግዚአብሔር ደርሶ በማዕበል ውስጥ ሆኖ እንደገና አይደለም ለነነው ከመንገር ይልቅ መሞት ይሻለኛል ብሎ በወሰነ ሰዓት የእግዚአብሔር ግን እጅ የእግዚአብሔር ኃይል ተስፋውን ኪዳኑን ቃሉን ያወራውን ሳይፈጽም የኪዳኑ ሰው እንዳይጠፋ ስለሚፈልግ ምን ይላል መጽሐፍ ሲናገር እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሰናዳ ይላል። ሃሌሉያ። ባህር ውስጥ ነው እየተጣለ ያለው፣ በማዕበል ውስጥ ነው እየተጣለ ያለው፣ በችግር ውስጥ ነው እየገባ ያለው። ከማዕበሉ ይልቅ የበለጠ ወደ ሞት ነው እየመራ ያለው፣ ወደ ሲኦል ነው እየተጓዘ ያለው። እግዚአብሔር ቃል ሲናገር ምን ይላል? እግዚአብሔርም በባህር ውስጥ ለዮናስን የሚወጥ ታላቅ አሳ ምን አሰናዳ ይላል። ላኩታሪያ ዛሬ ሁኔታ የጨለማባችሁ፣ ቻሌንጅ የበረታባችሁ፣ ማለፍ ያቃታችሁ፣ ነገራችሁ ሁሉ ዝግትግት ያውነበችሁ፣ በራችሁ ሁሉ ተዘግቶ አልገኝም ያላችሁ እንደ እግዚአብሔር ሰው አንድ ቃል ላውጃላችሁ። እግዚአብሔር በፈተናይ መካከል፣ በችግሬ መካከል፣ በሰልፊ መካከል መውጫውን መንገድ ያሰናድልሻል። አወሽኩኝ እንደ እግዚአብሔር ሰው ከዚህ ሰዓት ጀምሮ አምላኪ ያሰናዳል። በጨለመው ሌሊት ባበቃው ሰዓት የመጨረሻዬ ነው ዮናስ ይላል። እግዚአብሔር ግን የመጨረሻ ሳይሆን የነገር መጀመሪያ አድርጎታል። ዮናስ የመጨረሻ ነው። ከዚህ በኋላ መኖር አልችልም፣ ከዚህ በኋላ መቀጠል አልችልም፣ አበቃልኝናል። እንኳን መርከብ ውስጥ የነበሩ ሰዎች ሲያወሩ እንዲህ ይላል፣ ስለዚህ ነፍስ እግዚአብሔር ሆይ እንዳትጠይቀን ራሱ ወስኖ ነው የገባ ብሎን አሳልፎ የጣሉት። አውጥቶ በጣሉ ጊዜ እታች ግን የሚቀበል አሳ አሰናዳ ይላል። ራፓላ ዱላ ቫኒያስ እንደ እግዚአብሔር ሰው ልተንበየብህ በቃ ባልከው ሰዓት፣ አበቃ ካልከው ሰዓት መሞቻዬ ነው ያላችሁ፣ በዚህ በኋላ አልችልም፣ አሁንስ ደከምቆኛ ያላችሁ፣ ከዚህ በኋላ መቀጠል አልችልም፣ የኔ ነገር አብቅቷል፣ ደክሞኛል፣ ጉልበት የለኝም፣ አቅም የለኝም፣ አጥቻለሁ፣ ተስፋ ቆርጫለሁ ያላችሁ ነገር እግዚአብሔር አምላክ መውጫውን ያሰናድልሃል። እግዚአብሔር አምላክ መውጫውሽን ያሰናድልሻል። በጨለማው ሌሊት የምትወጪበትን መንገድ ያዘጋጃል። በጨለማው ሌሊት የምትወጣበትን መንገድ ያዘጋጃል። አምላኪ እግዚአብሔር ያሰናዳል። ዮናስን በባህር ውስጥ አሳ አሰናድቶ እንደጠበቀ በባህር ውስጥ፣ በሞት ውስጥ፣ በሲኦል ውስጥ በዛ ላይ ማንም የማይገምቱ መርከበኞችም የጣሉትም ከዚህ በኋላ ተስፋ አለ ብሎ በማይገምቱት ቦታ ላይ ዮናስ እንደገና እንደሚነሳ፣ ዮናስ ለነነሆ የትንቢት ቃል እንደሚያመጣ፣ ዮናስ የተባለለትን ተስፋ ቃል እንደሚፈጽም፣ ዮናስ ለምድርቱ እንደሚያስፈልግ፣ ዮናስ ለነነሆ እንደሚያስፈልግ እንደገና በሱ ውስጥ የሚሰራ ስራ ስላለ እንደገና በሞት ውስጥ በሲኦል ውስጥ ምን አደረገ ይላል? መውጫውን መንገድ ወይም መውጫውን ማምለጫውን መንገድ አሰናዳ ይላል። ሃሌሉያ። ዛሬ ማብቂያ ነው ያላችሁ፣ ዛሬ አልችልም፣ አሁንስ ደክሞኛል ያላችሁ፣
ከዚህ በኋላ መሄድ አልችልም አቅም ያጥቻለሁ ያላችሁ ነገር ጨልሞብኛል ያላችሁ ታሪክ ተበላሽቶብኛል ያለ መስመር ጠፍቶብኛል ያላችሁ መውጫ መንገዶች ተዘግቶብኛል ያላችሁ ከዚህ በኋላ ያላችሁ ራሳችሁ ላይ በክፉ ውሳኔ ውስጥ የገባችሁ እንደሆነ አስጣሉኝ ያላችሁ በቅቶኛል ብላችሁ የደመደማችሁ ምዕራብ ዘጋችሁ እንደ እግዚአብሔር ሰው ልናገርላችሁ እግዚአብሔር አምላክ ከገባይበትን የምትወጣበትን መንገድ ያሰናድልሻል ካበቃ ያልሹ መጀመሪያ ይሆናል አክቲማል ያልኮ መነሻ ይሆናል መሄጃ አልችልም ያላችሁት ነገር መቀየር ይጀምራል ከዚህ ደቂቃ ጀምሮ ዮናስን አሳ ተሰናድቶ እንደጠበቀ ተዘጋጅቶ እንደጠበቀ ቤት ይምጣ ቤት ይግባ እንዴት ይውረድ ውሃው መካከል ምን አድርጎ ይለፍ ነገር ግን መጨረሻው መሞቻው እንዳልሆነ መጨረሻው ማብቂያ እንዳልሆነ ይህ ባህር ይህ ፈተና ከልክ በላይ ሞልቶ ያለው ባህር በማዕበልና በወጀብ መካከል የመጣው ወጀብ ያ ባህር እሱ መስመጫና ማብቂያ እንዳልሆነ አዲስ ምዕራብ እንዳለ አዲስ ክብር እንዳለ አዲስ መነሻ እንዳለ ማሳያ እንደሆነ ዛሬ እንደ እግዚአብሔር ሰው ጸለይኩኝ በጌታ በኢየሱስ ስም ጨለማይን እግዚአብሔር የሚያበራበትን ከዚህ ሰዓት ጀምሮ መንገድ ያሰናዳል ታሪክን የሚቀይርበትን መንገድ እግዚአብሔር ያሰናዳል በቃ ያላችሁ አብቅቶ ያለ ሸቶኛል አሁንስ ደክሞኛል ያላችሁ እስራኤላውያን ሙሴ ጋር እግዚአብሔር አምላክ ሙሴ ምን ነው አሁን በተስፋ አደከምከን እንዳለ አሁንስ ደከምኩኝ ያላችሁ አሁንስ አልቻልኩም ያላችሁ ማቱኩና ሊባና ሴላዶሪያ አሊቤና አንቱራ ባጋቼኒያ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም አምላኪ መንገዱን ያሰናዳል መውጫውን ያሰናዳል ማለፈውን ያሰናዳል መሻገሪያውን ያሰናዳል መሄድን ያሰናዳል አወሽኩኝ እንደ እግዚአብሔር ሰው ሩታ ካኒያ ሬቤና አላቲና ሰካፔኒያ ወላ ባጋዲና ሳአሊፔናስ ከዚህ ሰዓት ጀምሮ የ10 ሰው ታሪክ እንዲቀየር ጸለይኩኝ የ5 ሰው ታሪክ እንዲቀየር ጸልያለሁ የታሰረባቸው ነገር እንዲፈታ ጸልያለሁ ተስፋ የመነመነባቸው እንደገና የመነሳት ክብር እንዲመጣቸው ጸልያለሁ በሲኦል ውስጥ ሆኖ እግዚአብሔር አምላክ ዮናስ በጮኸ ጊዜ ዮናስን ድምጽ ሰምቶ በዛ በመጨረሻው ሰዓት ደርሶ አሳውን አሰናድቶ እንኳን ባህር ውስጥ እንዲጠፋ ሳይሆን በዛ ውጦ እንዲጨርሰውም ሳይሆን የተዋጠ አይመለስም ነገር ግን ሰማይ ሲያወራ የብስ ላይ ነው የተፋው እግዚአብሔር ለክዳኑ ቃል ሲል ባህር ውስጥ የተዋጠውን ሰው አውጥቶ የብስ ላይ ነው ያደረሰው ደረቅ ምድር ላይ ነው ያደረሰው ተስፋ ባለበት ቦታ ላይ ነው ያደረገው ዛሬ በጌታ በኢየሱስ ስም የተባለልህ ሳይሆን አትሞትም የተባለልህ ሳትደርስ አትጠፊም የተባለልህ ሳትይዝ አትቀራም የተባለልህን ሳትደርስ አትቀራም አምላክ እግዚአብሔር መንገዱን ያሰናዳል ያመነ ካለ የተቀበለ ካለ ከዚህ ሰዓት ጀምሮ ኮሜንት ላይ እግዚአብሔር ያሰናዳል ብላችሁ ጻፉ መልካም ነገር ይሆናል ሻሎም